ኤናስጥልኝ ማርቲ ነኝ። ዛሬ የምሰራው ደግሞ አልጫ የቋንጣ ፍርፍር ነው። በጣም ይጣፍጣል። መጀመሪያ የማደርገው ሽንኩርቴን ከተፈተኩት ሽንኩርት አቁላላዋለሁ። ይሄ በቃል እንዳያርብን መጠንቀቅ አለብን። ያልጫ ስለሆነ እሳቱን ቀነስ አድርገን ሽንኩርታችንን እናበስላለን። ከነጭ ቅመም ጋር የወጥ ቅመም ጋር ጨምራለሁ እና አቁላላዋለሁ። ግማሽ የሻይ ማንኪያ ያህል ይበቃል። የነጭ ቅመም ማለት እንግዲህ የነጭን አዝሙድ እና ሌሎችም ከሞን የመሳሰሉ አብሮ የተዘጋጀ ማለት ነው። በዚህ ላይ ትንሽ ኮረሪማ ጨምራለሁ። ኮረሪማ አይብዛ። እኔ ቃናውን ስለምወድ ብቻ ነው ኮረሪማ የምጨምረው፣ እንዳይጠቁርብን በጣም መጠንቀቅ ያስፈልጋል። 1/4 የሻይ ማንኪያ የሚያክል የኮረሪማ ዱቄት። በመቀጠል ደግሞ እንደዚህ ፍሬሽ ያዘጋጀው ነጭ ሽንኩርትና ዝንጅብል በርከት አድርገን እንጨምርበት። ለጤና በተለይ በዚህ አመት ለጤና በጣም ጠቃሚ ነው እና እሱ ላይ ነው ጠከር አድርገን ነጭ ሽንኩርትና ዝንጅብል ጨመር አድርገን እንስራ። በዛ ላይ አልጫም ስለሆነ ያስፈልጋል። መጨረሻ ላይም ገና ትንሽ ጨምርበታለሁ። ሽንኩርቱ መጠጥ ልክ እንዳለልን ሳያርብን 1/3 የሚያክል ኤክስትራ ቨርጂን ኦሊቭ ኦይል ተጠቀምኩ። እንደዚህ ሽንኩርቱን ጠበስ እናደርጋለን። መጨረሻ ላይ ቅቤ ጣል አደርግበታለሁ። ይሄንን ለማቁላያ ያህል ትንሽ ዘይት ተጠቅሜያለሁ። ከአጠገባችን ሁሉ ጊዜ ሞቅ ያለ ውሃ አስቀምጠን በትንሹ ቀስ እያደረግን እናቁላላለን። ሽንኩርቷን በደንብ ማብሰል ነው ያለብን። አንዴ ሽንኩርቱ ከበሰለልኝ በኋላ ሌላው ቀላል ነው። እንደዚህ ፍሬሽ ቲማቲም ልጬ መጀመሪያ በውሃ ቀቅዬ ከዛ ቆዳውን ልጬ ክትፍ ያደረኩትን ቲማቲም ጨምራለሁ። ይሄ በጣም ቆንጆ ነው ለጤናችን። ሁሌ ስንመገብ ምግብ የጤናነትን ጤና ይሰጠኛል ወይ ብለን ማሰብ ያስፈልገናል። ማለትም አንዳንዴ ኑትሪሽን ባይኖረውም ብንበላ ኢትስ ኦኬ፣ ግን ብዙውን ጊዜ ወጣችን ውስጥ የምንጨምረው ነገር ለሰውነታችን ጠቃሚ መሆኑን ማረጋገጥ አለብን። ትንሽ ጨው ጨምራለሁ። በኋላ ደግሞ ቀምሼ ጨምራለሁ። ጨው ሁሉ ጊዜ ከትንሽ ነው የምንጀምረው። ከበዛ መቀነስ ስለማንችል፣ ካነሰ ግን መጨመር እንችላለን። በመቀጠል የጨምረው እርድ ነው። እርድ በጣም ጥሩ ነው ለሰውነታችን። ለሰውነት በተለይ በመጠኑም ቢሆን እርድ ለኢንፍላሜሽን ሰውነታችን ውስጥ የሚፈጠር ህመም አለ አይደለ? የወገብ ህመም፣ የሾልደር ህመም፣ የአንገት ህመም የመሳሰሉ ይህ እርድ ነን ኢንፍላማቶሪ ነው። ሌላም ብዙ ጥቅሞች አሉ። የአበሻ ቅቤ ጨምራለሁ። ወይ ደግሞ በዘይት ብቻ የምንሰራው ከሆነ ዘይቱን ጨመር አድርገን መጀመሪያ ላይ መስራት እንችላለን። የምንፈልገውን ያህል ቅቤ እንጨምራለን። ታዩት ይሄ በቃ አሁን አቤት እንደ ቆንጆ ሆና ተንተክታልናለች።
ሽታው መቼም ልዩ ነው። አሁን ይሄንን ቋንጣ እቤቴ ሰርቻው አይደለም ግን መግዛት ለምትፈልጉ ከካስኮ ነው የገዛሁት። በጣም ንጹህ ቋንጣ ነው። ዲሃይድሬት አድርገው ደርቆ የበሬ ቋንጣ ነው። ኖ ፕሪዘርቫቲቭ እና ኦርጋኒክ ነው። በዛ ላይ ዋናው ነገር ለጤና ማለት ነው። ይሄንን ቋንጣ አሁን እጨምራለሁ። በጣም ንጹህ ስጋ እንዴት ያምራል! አሁንም ሳፋን ቀነስ አድርገን ጥብስ ይበልና የወጡ ቃና ወደ ስጋ ወደ ቋንጣ ይግባ። አሁን የቋንጣ ብቻ ሳይሆን የእንቁላልም አብሬ ጨምሬ ነው የምሰራው። ኦልሞስት ከዶሮ ወጥ የበለጠ ነው የሚሆነው። በጣም ቀላል ነው፣ ጊዜ አይፈጅም። እንደዚህ ጨምር አደርግና ይሄንን አሁንም እሳቱን ቀነስ አድርጌ የቁሌቱን ቃና ለአንድ ለ5 ደቂቃ ያህል አቁላለዋለሁ። ከዛ በኋላ እንጀራችንን ጨማምረን ማቀራረብ እንዴት ያምራል! ትንሽ ውሃ ጠብ አድርግና እንደዚህ አማስለዋለሁ። እየደረሰልን ነው። ቅድም በላዩ ላይ ነጭ ሽንኩርት ጨምራለሁ ያልኩትን ትንሽ ነጭ ሽንኩርት ጨምራለሁ። ይበቃዋል። ይሄ እንደገና ፍሬሽ ነጭ ሽንኩርት እንዲ ቃና አፋችን ላይ ሲሰማ ጥሩ አይነት በቂ ውሃ ጨምርና ለፍርፍሬ አፈላዋለሁ። ይበቃዋል። ክትበልልኝ ቃሪያዎች ጨምራለሁ በላዩ ላይ ጠብጠብ አረግና አረንጓዴ ቃሪያ ላፒኖ ፔፐር ቆንጆ ነው፣ በጣም ቆንጆ ነው። በዚህ ሰዓት ነው እንግዲህ ጨውን እናስተካክለው። ቀመስ እናድርገው። ያንሰዋል ትንሽ ነስነስ አደርጋለሁ የሚበቃንን ያህል። አዲስ ያዘጋጀሁትን የድርቆሽ እንጀራ ነው ጨምረው ይችላሉ። ሁሉ ብዙ ይመስላል ግን ድርቆሽ ደስ የሚለው ነገር ምንድነው? ትንሿ ድርቆሽ በርከት ትላለች። ሁሉንም እናካሂደዋለን። እንጀራውንም ስብርብርብር ሳይልብን ይተውላችሁ እንዴት እንደሚያምር። ከስር ያለውን ወደ ላይ ማውጣት። ይሄ ቆንጆ ቁርስ ነው። ለቀዳሚ ቁርስም ለእሑድም ይሁን ለስራ ቀንም እንደዚህ የመሰለ ቆንጆ ፍርፍር ከነድስቱ እናቀርበዋለን። ይሄን ይመስላል። ይሄ ለብዙ ቤተሰብ ይበቃል። በጣም ብዙ ነው። በጣም ቀላል ነው። በጣም ብዙ ነው። ለጤናችን ቆንጆ ነው። ቋንጣውም በቂ ነው። ይኸው እንደምታዩት ደስ ይላል። ይሄን ቪዲዮ አይታችሁ ከወደዳችሁት ላይክን ከታች መጫንና ለሌሎች ሼር ማድረግ አትርሱ። ሰብስክራይብ ማድረግም አትርሱ። ስለ ሁሉም አመሰግናችኋለሁ። ከልቤ ወዳችኋለሁ። በሚቀጥለው ቪዲዮዬ ቅዳሜ አገኛችኋለሁ። ሌሎችም ቪዲዮዎች አሉ፣ እነሱንም ጎብኛቸው። አመሰግናለሁ። መልካም ቆይታ